مارسيلينو የከተማው ታዋቂ ተደባዳቢ ነው ፍቅረኛው ደግሞ አይኖ ስለማይ አይኖ ለማሰራት በሰርጀሪ በጣም ብዙ ብር እንደማይስፈልግ ዶክተሮቹ ይነግሩታል مارسيلينو እሷን አይኖ እንዲሰራላት ብሎ ሄዶ ህገወጥ ዳኞች ጋር መፈረም ጀመረ ዳኞቹም በቀጣይ ቀን مارسيلينوን ታይላንድ ድረስ ይልኩታል እዛም አንድ ህገወጥ ምድር ቤት የሚደረግ ድብድብ ቤት ያስገቡታል مارسيلينو እዚህ ውስጥ ገብቶ ወይ ሞቶ ወይ ያንሰው ገለው መውጣት እንዳለበት እየተነገረው ነው እስከዛሬ እንደዚህ አይነት ድብድብ አድርጎ የማያውቀው مارسيلينوን በጣም ይደነግጣል በዛ ላይ ደግሞ አብሮት እንዲደባደብ ይዘውት የመጡት በጣም ግብዳ ሰው ነው ሰውየውን እንዴት አድርገው እንደሚያሸንፈው ግራ የገባው مارسيلينو በስተመጨረሻ አንድ ከባድ ውሳኔን ይወስናል ክብራን አድማጮቻችን ዛሬም ኦልዌይስ የተሰኘ በ2011 የወጣ የኮሪያ ሮማንስ ፊልም ይዘንላችሁ መጥተናል ሁላችሁም ቪዲዮ ላይክ በማድረግ ጀምሩት በኮሜንት ስፍራ ላይም ለፊልሙ ያላችሁን ሀሳብ አስተያየት ላይም እንዲሰራላችሁ የምትፈልጉትን የፊልም ርዕስ እየጻፋችሁልን አብራችሁን ቆዩ ፊልሙ የሚጀምረው مارسيلينو የተባለ አንድ በጣም ታዋቂ ተደባዳቢ የሆነን ሰው እያሳየን ነው مارسيلينو አሁን 30 ዓመቱ ቢሆንም ግን የቦክሲንግ ውድድሩን ከቆመ በጣም ብዙ አመታት አስቆጥሯል ምክንያቱም በጣም መጥፎ አጋጣሚ ገጥሞ ስለነበረ ነው በዚህኛው ሀተም ያለፈ ህይወቱን አንድ ሰው ራሱ ያውቅም አሁን ላይ ደግሞ ተቀጥሮ ውሃ የሚያመላልስ ሰው እንደሆነ ፊልሙ ያሳየናል ከሰው ርቆ ከሰው ጋር የማይነጋገርና ብቻውን ጊዜ የሚያሳልፍ ሰው ነው በትርፍ ጊዜው ደግሞ አንድ ትልቅ ድርጅት ውስጥ ፓርኪንግ ቦታ ነው የሚሰራው ዛሬም አንድ ጡረታ የሚወጣ ሰው ነበርና በሱ ቦታ ተቀጥሮ እየሰራ ነው مارسيلينو ምሽት ላይ ቁጭ ብሎ መኪናዎቹን መቆጣጠር ይጀምራል ወዲያውኑም አንድ ሴት ገብታ አጠገቡ ነበር የተቀመጠችው مارسيلينو ልጅቷ ማን እንደሆነችና ምን ፈለጋ እንደመጣች ግራ ገብቶታል ልጅቷን ሲመለከታትም አይኗ የማይና አይነ ስውር እንደሆነች ይገነዘባል እሷም ደግሞ እንደዚህ ደፍራ የገባችው ያኛው ሽማግሌ መስሏት ነው مارسيلينوም ሽማግሌው ጡረታ እንደወጣና ከዚህ በኋላ የሚሰራው እሱ እንደሆነ ይነግራታል ልጅቷ ሁሌ ማታ ማታ ከሽማግሌ ጋር ፊልም ታይ ነበርና በዚህ ምክንያት በጣም ይደብራታል مارسيلينوንም ይቅርታ ከጠየቀችው በኋላ ልትወጣ ነው በተመሳሳይ ሰዓት ደግሞ ከባድ ዝናብ እየዘነበ ነበርና ውጪ ዝናብ ላይ እየቆመች ነው مارسيلينوም ልጅቷ በጣም አሳዘነችው በዚህ ምክንያትም ወደ ውስጥ እንድትገባ ይፈቅድላታል ልጅቷም ተደስታ ውስጥ ገብታ ቲቪውን እየሰማችሁ ነው አይኗ ባይም በምትሰማው ነገር በጣም እየተደሰተች ነው መጨረሻ ላይ ከመውጣት በፊትም ለማርሴሊኖ ለሸማግሌው ያመጣችለትን ምግብ ሰጠችው ከዛ በኋላ እዚህ ቢሮ ውስጥ ያለውን አንድ አበባም እያሳየችው ሁሌ ማታ ማታ ውሃ እንደጠጣ አስጠነቀቀችው ከዛ በኋላ ወጥታ ወደ ቤቷ ነበር ሄደችው مارسيلينوም የዛን ቀን ማታ እቤቱ ገብቶ የሰጠችውን ምግብ እየበላ ነው የማታዋ ልጅ የምትሰራው ደግሞ አንድ ትልቅ የግለሰብ ድርጅት ውስጥ ነው ስራውን በስልክ የሚደውሉትን ሰዎች ማነጋገር ነው በዚህ ሰዓት የምችለው የመስራት አቅሙ ያላትም ይሄ ብቻ ስለሆነ ስራውን በጣም ነው የምትወደው ሁሌ ግን አለቃዋ እየመጣ እንደሚያስቸግራት ፊልሙ ያሳየናል مارسيلينوም በቀጠቀን የድሮ ጂም ቤት ነበር ሄደው እዛም አሰልጣኙ مارسيلينوን ከረጅም ቀን በኋላ በማየቱ በጣም ይደሰታል የጂሙ ባለቤት ግን በمارسيلينو ስራ በጣም ነው የተናደደው ምክንያቱም ከጥቂት አመታት በፊት ሁሉንም ውድድሮች አልፎ የት እንደገባ ነበር የጠፋው በዚህ ምክንያትም አለቃው በጣም እንደከሰረ ፊልሙ ያሳየናል በዚህ ምክንያትም በمارسيلينو እስካሁን ድረስ ንዴቱ አልወጣለትም አሰልጣኙ مارسيلينوን የሌሎችን ተወዳዳሪዎች እያስተዋወቀው ነው አንደኛው ግን ከድሮ مارسيلينو ምንም አይወደውም በዚህ ምክንያትም ና ድጋሚ እንደባደብ እያለ مارسيلينوን እየጋበዘው ነው مارسيلينو ግን ከሱ ጋር የመደባደብ አሁን ላይ ምንም የት ፍላጎቱ አልነበረውም በዛ ላይ ከተደባደበ በጣም ስለቆየ ሙሉ ነገር ነው የረሳው በተመሳሳይ ሰዓትም የጂሙ ባለቤት መጥቶ مارسيلينو ውጣልኝ ብሎ ነበር የነገረው ምሽት ላይ مارسيلينو እንደተለመደው እዛ ፓርኪንግ ቦታ ስራውን እየሰራ ነው ያቺ ሴትም እንደተለመደው መታ አጠገቡ ቁጭ ብላ ቲቪ እየተመለከተች ነው በዚህኛት ግን مارسيلينوን ምንድነው የሚታየው ነገሬን ብላ ጠየቀችው مارسيلينوም ለልጅቷ የተመለከተውን ነገር እንዳለ እየነገራት ነው ልጅቷም በዚህ ምክንያት በጣም ደስ ይላታል ድራማውን ከጨረሱ በኋላ ወጥታ ወደ ቤቷ ልትሄድ ነው ትናንት ግን ምግብ ሰጥታ ነበርና مارسيلينوም በፋንታው ዛሬ ምግብ ይሰጣታል ልጅቷም ካመሰገነችው በኋላ ስሟን ሀጃንጓ ብላ ነገረችው ከዛ በኋላ ወጥታ ወደ ቤቷ ነበር ሄደችው ሀጃንጓ ስትታይ ደስተኛ የምትደሰት ሴት ብትመስልም ግን በጣም የሚከፋትና ብቸኝነት የሚሰማ ሴት እንደሆነች ፊልሙ ያሳየናል እቤት ውስጥ በዛ ላይ ብቻዋን ስለምትኖር አይኗም ስለማይ በጣም ብዙ ችግር ይገጥማታል በቀጣይ ቀን ምሽት ላይ مارسيلينو እዛው ክፍል ቁጭ ብሎ ልጅቷ እስክትመጣ እየጠበቀ ነው እንደጠበቀውም ሀጃንጓ ከመጣች በኋላ አብሮ ቁጭ ብሎም ፊልሙን መመልከት ይጀምራሉ በዚህኛዋት ሁለቱም በጣም ተቀራርበው ብዙ እንዳወሩም ፊልሙ ያሳየናል ሀጃንጓም ከዛ በኋላ ወጥታ ወደ ቤቷ ልትሄድ ነው በተመሳሳይ ሰዓትም አንዱ ሰካራ መኪና እየነዳ ነበርና ለትንሽ ስቷት ነበር ሄደው مارسيلينوም እዛው አካባቢ ነበርና ተመልክቷት በጣም ይደነግጣል ከዛ በኋላ ራሱ ተሸክሟት ቤቷ ድረስ የዛን ቀን ማታ እንዳደረሳት ፊልሙ ያሳየናል ወደ ቤቷ የሚወስዳት ደረጃም በጣም ረጅም ነው مارسيلينو በዛ ላይ አይነ ስውር ሆና ይሄን ሁሉ ደረጃ አልፋ መምጣቷን ራሱ በጣም ያደንቃታል ከዛ በኋላ በቤቷ አድርሷት ሊመለስ ነው በሯ ፊት ለፊት ግን ውሃ ፈሶ ተመልክቶ ነበርና መወልወል ስላቃታት እሱ ራሱ ዝቅ ብሎ ለእሷ መወልወል ይጀምራል ሀጃንጓም እያደረገላት ባለው ነገር በጣም ደስ ይላታል ከዛ በኋላ ሁለት የሙዚቃ ኮንሰርት የሚገባበት ትኬት እንደ ስጦታ ሰጠችው እሱ ምንም አይነት ጓደኛ ስለሌለው ሁለቱም በዚህ ትኬት አብረው ለመሄድ ይወስናሉ በቀን በቀን እንደዚህ በመቀራረባቸውም ሁለቱም በጣም ደስ እያላቸው እንደመጣም ፊልሙ ያሳየናል በቀጣይ ቀንም በቀጠሯቸው መሰረት
እዛ የሙዚቃ ኮንሰርት ይደሉ አብራም ምዛ አሪፍ ጊዜ ካሳለፉ በኋላ በስተመጨረሻ ሲኒማ ገብተው በጣም ተዝናኑ ከዛ በኋላ ምሽት ላይ ቁጭ ብለው እራት አንድ ላይ የበሉ ነው ጃንጓም ስለራሷ ታሪክ እንዳለ ነገረችው መጀመሪያ ላይ አይኗ በስክክል ያይ እንደነበር በአደጋ ምክንያት እንዲህ እንደሆነች ሁሉ ነገረችው ቤተሰቦቿም የሞቱባት የዛ አደጋ ቀን እንደሆነ ፊልሙ ያሳየናል የራሷን ከጨረሰች በኋላም ስለሱ ማንነትና ኬት እንደመጣ ሁሉ እየጠየቀች ነው እሱ ግን ስለራሱ ማውራት አይፈልግም ገና ይሄን ጥያቄ ስትጠይቀው መበሰጫጨት ይጀምራል ልጅቷን ምግብ ልብስሽ ላይ እያንጠባጠብሽ ነው ብሎ እየተናገራት ነው በዚህ ምክንያትም እሷን በጣም ይደብራታል የዛን ቀማታም እራታቸውን ሳይበሉ ተነስተው ይወጡ ነው ማርሴሊኖም እቤቷ ድረስ ከሸኛት በኋላ ቀናቸውን ስላበላሹ ይቅርታ ይጠይቃታል ስለራሱ ማውራት እንደማይፈልግ በፊት ተደባዳቢ እንደነበርና መጥፎ ማንነት ሁሉ እንደነበረው ጨምሮ ይነግራታል አሁን ላይ ለመሻሻል ለመቀየር እየጣረ እንዳለም ከነገራት በኋላ ይለያያሉ በቀጣይ ቀን ጧትም ጃንጓ ስራ ቦታው ሄዳ እየሰራች ነው ወዲያውኑም አለቃዋ ቢሮ ድረስ እንድትመጣ ይነግራታል የገዛላትን ስጦታ ከሰጣት በኋላም እሷ ቁጭ አድርጎ ማነጋገር ይጀምራል ልጅቷ ግን እሱ በሚያወራው ነገር ምንም ደስ አላላትም ከዛ በኋላም ቢሮ ለቃ ነበር የወጣችው ምሽት ላይ ከስራ እንደወጣችም እንደተለመደው ማርሴሊኖ ጋር ስትሄድ ወደ ቤቷ ነበር የሄደችው ማርሴሊኖ ደግሞ በሌላው በኩል ይቅርታ ሊጠይቃት እዛ ቁጭ ብሎ ሲጠብቃት ነበር የቆየው ቀኑን ሙሉ ቢጠብቃትም ባለመምጣቷ በጣም ይናደዳል ከዛ በኋላም የድሮ አሰልጣኙንና የጂሞን ባለቤት ሊያገኛቸው ነበር ሄደው ማርሴሊኖም አንገቱን አቀርቅሮ ምግቡን እየበላ ነው የጂሞ ባለቤት ግን ለምንድነው እዚህ ድረስ ያስጠራኝ ቆያኔ ለምንድነው የጠፋው ብሎ እያፋጠጠው ነው ማርሴሊኖ ግን በስተመጨረሻም እንዴትም ራሱን ካረጋጋ በኋላ እውነቱን ሊናገር ይወስናል ያኔ ውድድሩን ካሸነፈ በኋላ ለአራት ዓመት ከሶስት ወር እስራት እንደተፈረደበት ነገራቸው እስር ቤት እንደወጣ ደግሞ ብድር ተበድረው አልከፍሉ ያሉት ሰዎች በግድ ብድራቸውን እንዲከፍሉ ማድረግ ይጀምራል ከለታት በአንድ ቀንም ማርሴሊኖ ብድራቸውን አልከፍሉ ያሉን ሰዎች ውቅጥ እያደረጋቸው ነው እንደ አጋጣሚም ድምፅ እያሰማ ነበርና ፖሊሶች የሱ ቤት ድረስ ይመጣሉ በተመሳሳይ ሰዓት ደግሞ በመንገድ ላይ እያለፉ የነበሩ ሁለት መኪኖች ይጋጫሉ ምክንያቱም መኪኖቹን ሲነዱ የነበሩ ሹፌሮች ሀሳባቸው ተሰርቆ ስለነበር ነው እዛ አካባቢ የነበረ ህንፃ እሳት አደጋ ይደርስበታል ሀሳባቸውም እዛው እንደነበርና በዚህ ምክንያት እንደተጋጩ ፊልሙ ያሳየናል ማርሴሊኖ ደግሞ አደጋውን የፈጠረው ሰው ነው እዛ ህንፃ ውስጥ ሰውየው የተቃጠለው ሰውም እስካሁን ድረስ ሆስፒታል እየታከመ ነበር የቆየው ማርሴሊኖም በቀን በቀን እየሄደ ሰውየውን ይጠይቀዋል ሰውየውና ማርሴሊኖም የበፊት ያለፈውን ነገር ትተው አሁን ላይ እየተቀራረቡ እንደመጡ ፊልሙ ያሳየናል እዛ ውስጥ የምሰራው ነርስም ለማርሴሊኖ የሴት የጸጉር ጌጥ እየሰጠች ነው ለፍቅረኛውም ሄዶ እንዲሰጥ ነገረችው ማርሴሊኖ ግን ፍቅረኛ እንደሌለችው ይነግራታል ግን ደግሞ በጣም በቅርቡ የቀረባት አንዲት ሴት እንዳለች ከነገራት በኋላ ለእሷም እንደሚሰጣት ይነግራታል በሌላ በኩል ሃንጓም ዛሬ ወደ ቤቷ ምሽታ እየገባች ነው ከጀርባዋ ግን የወንድ ድምፅ ሰምታ በጣም ነበር የደነገጠችው ምክንያቱም አለቃዋ መጠጥ ጠጥተው በሮ ላይ ሲቆም ስለነበረ ነው አብረውም መጠጥ እንዲጠጡ በእጁ ይዘው ነበር የመጣው አለቃውም ወደ ውስጥ ገብቶ ቁጭ ብሎ ማነጋገር ይጀምራል እሷም ስራን ማጣት ስለማትፈልግ በስነስርዓት አለቃውን እያዋራች ነው እሱም ቀን የሰጣትን የአንገት ጌጥ አንገቷ ላይ ለማድረግ እሷን ማስገደድ ይጀምራል ልጅቷ አልፈልግም ብትለውም ግን ሰውየው በሚያስደነግጥ ሁኔታ ልጅቷ ለሌላ ነገር ሊያስገድዳት ነው ብትጮህ እንኳን እርዳታ የሚደርስለት አንድ ሰው ራሱ አልነበረም እድለኛ ነበረችና ግን ማርሴሊኖ ያንን የጸጉር ጌጥ ሊሰጣት አቤቷ ድረስ በዚህኛው ሰዓት ይመጣል ውስጥም አለቃዋን ሲመለከተው በጣም ደንግጦ እዛው ቅጥቅጥ ነበር ያደረገው ልጅቷን በጣም ደንግጣ እየጮች ነው ማርቴሊኖ ግን ሰውየውን ደም በደም እንዳደረገው ፊልሙ ያሳየናል በዛ ላይ ደግሞ ጃንጓ ለምንድነው የመታው አሁን ስራዬን ማጣቴ ነው ብላ በጣም እያለቀሰች ነው ማርሴሊኖም ላደረገው ነገር ይቅርታ ይጠይቃታል ማርሴሊኖ ግን ከዚህ በኋላ እንደሚንከባከባት አብሯት እንደሚሆን ሁሉ ቃል እየገባላት ነው እሷ ግን እሱ ላይ ሸክም የምትሆን ስለመሰላት በጣም የተናደደችው ብቻዋን መሆን እንደምትፈልግ ከነገረችው በኋላም እንዲወጣላት ነገረችው ማርሴሊኖም ከመውጣቱ በፊት ነርሷ የሰጠችውን ጌጥ ወንበሯ ላይ አስቀምጦት እንደወጣ ፊልሙ ያሳየናል ለጥቂት ቀናት ባይነጋገሩም ግን ስለሷ በጣም ስለሚጨነቅ ከጀርባ እየተከታተላት ነው ቀኑን ሙሉም እሷን ሲጠብቃት ነበር የሚቆየው ከጥቂት ቀናት በኋላ ግን ጃንጓ ተረጋግታ የማርሴሊኖ ቤት ድረስ ነበር የመጣችው ቅዳሜና እሁድንም ሌላ ቦታ ሄደው እንዲዝናኑ ነገረችው ይህንን የሰማው ማርሴሊኖን በጣም ይደሰታል የራሱን ያሳደገውን በጣም የሚወደውን ውሻም እንደ ስጦታ ይሰጣታል ከዚህ በኋላ ብቸኝነት እንዳይሰማት ፈልጎ ነው ከዛ በኋላም ተያይዘው የሚሄዱበት ቦታ ሄደው አብረው አሪፍ ጊዜ ያሳልፋሉ የዛን ቀንም በጣም ብዙ ነገር እንዳወሩ ፊልሙ ያሳየናል ከዚህ በኋላም ፍቅረኛሞች ለመሆን ወስነው አንድ ላይ በሰላም ሊኖሩ ነው ማርሴሊኖም ከዚህ በኋላ ጠንክሮ መስራት እንዳለበት ይረዳል እንደ በፊቱ ተደባድቦ እሷንም የሚያኖር በቂ ገንዘብ ለማግኘትም ስልጠናውን ማድረግ ይጀምራል በዚህኛው ሀተም ወደ ጂሙ ተመልሶ በየለቱ በጣም እየሰለጠነ ነው የጃንጓብ ቤት ደግሞ እንደሚመቻት እንደሚፈልጉ አድርጎ ያስተካክልላታል በዚህኛው ሀት እሷም አይኗ ስለማይ ቤት ውስጥ እንዳትቸገር አድርጓታል በዚህ ምክንያትም ጃንጓ በጣም ደስ ይላታል በቀጣይ ቀንም የቤተሰቦቿ መቃብር ቦታ ወስደው እያስተዋወቀች ነው እሷም አይኗን ያጣችበት ቤተሰቦቿንም ጨምሮ ያጣችበት አደጋም እንዴት እንደተፈጠረ እያወራች ነው ይህንን የሰማው ማርሴሊኖን በጣም ይደነግጣል ምክንያቱም እሷ እያወ
እያወራች ያለችው አደጋ ቀጥታ ማርሴሎ የፈጠረው አደጋ ጋር በጣም ነው የሚመሳሰለው። አራት አመት ሙሉ እስር ቤት የታሰረበት አደጋ ራሱ እንደሆነም ይረዳል። እሷ አይኗን ቤተሰቦቿን ያጣችበት ምክንያት እሱ መሆኑን ሲረዳን በጣም ይደነግጣል። በዛ ላይ ደግሞ ለእሷ መንገድ አለመቻሉን በጣም እየጎዳው ነው። በሌላ በኩል የጃንጎ አይን በየለቱ በጣም እየባሰበት ነው። ዶክተሮቹ በዚህ ሁኔታው ከቀጠለ አይኗ እንዳለ ሊጠቁር እንደሚችል ተናገሩ። በዛ ላይ ደግሞ በፍጥነት ሰርጀሪ መደረግ እንዳለባት ለማርሴሎ ይነግሩታል። ለእሷም አይን እንዲገዛላትና ሰርጀሪውን እንዲያሰራም በጣም ብዙ ብር ይጠየቃል። ይሄ ሁሉ በቂ ገንዘብ እጁ ላይ ያልነበረው ማርሴሎም የዛን ቀማታ ተቀናቃኝ ቡድኑ ጋር ነበር ሄደው እሱንም ህገወጥ የሚያደባድቡ ዳኞች ጋር እንዲወስደው ተማጸነው። ተደባዳቢም አንዱ ባለ ሀብት ገይቶት ነበር ሄደው ባለ ሀብቱም በሚያስደነግጥ ሁኔታ ለማርሴሎ የሚፈልገውን ብር እንዳለ ይሰጠዋል። ታይላንድ ውስጥም በቅርቡ የሚደረግ አንድ ድብድብ እንዳለና እዛ እንደሚደባደብ ለማርሴሎ እየነገረው ነው። ማርሴሎም ብሩን ከተቀበለ በኋላ ለሆስፒታሏ ነበር የከፈለው። ከቆጠው በብር ያመጣላት ብርም እንደሆነ ይነግራታል። ጃንጓ ግን እንደማትፈልግና አይነ ስውር መሆኑ እንደተመቻት እየነገረች ነው። ምክንያቱም ለቤተሰቦቿ ተወቃሽ ራሷን ስለማታደርግ ነው። ማርሴሊኖ ግን የወደፊት ልጆቻችንን ማየት አትፈልግም እንዴ ብሎ ይነግራታል። ጃንጓን በእሱ ሀሳብ እንደስማማችና ሰርጀሪውንም በቀጣይ ቀን ልታደርገው እንዳቀደች ፊልሙ ያሳየናል። በቀጣይ ቀን እሷ ወደ ሰርጀሪ ክፍል ከሰኛት በኋላም እሱ ወደ ታይላንድ ነበር የመጣው። ሳይነግራት እዚህ ድረስ የመጣውም ለመደባደብ ነው። የሚደባደበውም በሞትና በህይወት መሀል እንደሆነ ፊልሙ ያሳየናል። ምክንያቱም ከድብድቡ የሚወጣው አንዱ ሰው ሲሞት ብቻ ነው። ማርሴሊኖ ደግሞ አንዴ ፈርሞ ብሩን ስለወሰደ ወዴትም መንቀሳቀስ አይችልም። በዛ ላይ ደግሞ ይህንን ድብድብ የሚመለከቱት ባለሀብቶችና እንደዚህ አይነት ህገወጥ ነገር የሚወዱ ሰዎች እንደሆኑ ፊልሙ ያሳየናል። ማርሴሊኖንም የዛኑ ቀን ማታ በብረት የታጠረ ክፍል ውስጥ ይወስዱታል። ከዛ በኋላ ከአንዱ ግብዳ ተደባዳቢ ጋር እያደባደቡት ነው። በዚህኛትም ማርሴሊኖ በጣም እየተቀጠቀጠ ነው። ምክንያቱም ሰውየው በእንደዚህ አይነት ነገር ልምድ ስለነበረው ነው። በስተ መጨረሻ ግን ማርሴሊኖ እንዴትም አድርጎ ድብድቡን ያሸንፋል። የእሱ ተቀናቃኝ ግን ማርሴሊኖ በማሸነፉ በጣም ተናዷል። ምክንያቱም በጣም ብዙ ብር ይሸነፋል ብሎ ቆምሮ ስለነበረ ነው። ማርሴሊኖ ደግሞ ስላሸነፈ በዚህኛት ዳይመንድ ይዞ ወደ ኮሪያ ሊመለስ ነው። ይሄ ብሳጭው የእሱ ተቀናቃኝ ማርሴሊኖን የዛኑ ቀን ማታ ይዞ ቅጥቅጥ ነበር ያደረገው። ከጓደኞቹ ጋር ከደበደቡት በኋላም ዳይመንዱን እንደወሰዱት ፊልሙ ያሳየናል። በሌላ በኩል ጃንኳም ሰርጀሪን ተሰርታ በዚህኛት አይኗ ድጋሚ ተመልክቷል። ማርሴሊኖንም ቁጭ ብላ እየጠበቀች ነው። ቀናቶች እንደዛው እያለፉ በሄዱ ቁጥር ግን ከነጨራሹ ማርሴሊኖ ተመልሶ ሊመጣ አልቻለም። በዚህ ምክንያትም ከሆስፒታል ወጥታ ወደ ቤቷ ነበር የገባችው። እንደ አጋጣሚ ግን ለማርሴሊኖ የተላከ መልእክት ይመጣላታል። የተላከውም ከሆስፒታል ነበርና እዛ ሆስፒታል ነበር ሄደችው። እዛው ማርሴሊኖ እስከዛሬ ሲያሳከመው የነበረው እሳት ያቃጠለውን ሰውዬ ተመለከተችው። ሰዎቹም የማርሴሊኖ ፍቅረኛ መሆኗን ስላወቁ ቁጭ ብለው እሷን ማነጋገር ይጀምራሉ። ከንግግራቸው እንደተረዳችው ከሆነ ማርሴሊኖ ያንን አደጋ እንደፈጠረ ወዲያው ይገባታል። በዚህ ምክንያትም ከሚባለው በላይ በጣም ነበር የደነገጠችው። እንደዛውም ቀናቶች ወደፊት እየሄዱ በመጡ ቁጥር ግን ነገሩን ረስታው ማርሴሊኖን በጣም እየናፈቃት ነው። እቤቷ ቁጭ ብላ ማርሴሊኖ ልትስለው ልትሰራው እየሞከረች ነው። ፊቱን ተመልክተው አታውቅም ነበርና የእሱ ፊት ግን ምን አይነት እንደሆነ ሊገባት አልቻለም። ቀናቶችም እንደዛው ወደፊት እየሄዱ ነው። በዚህኛው እሷም የተፈጠረውን ነገር ረስታ ህይወቷን እየኖረች ነው። በትርፍ ሰዓቷ ደግሞ ሆስፒታል እየሄደች ሰዎችን ነው የምታግዘው። እንደ አጋጣሚ ዛሬ የሄደችበት ሆስፒታል ከታካሚዎቹ መካከል አንዱ ማርሴሊኖ እንደሆነ ፊልሙ ያሳየናል። በዚህኛው ከዛ ቀጥቅጣው ስለላኩት አጥንቶ እንዳለ በጣም ተሰባብሯል። ሆስፒታል ውስጥም ተኝቶ እየታከመ ነው። እሱም እሷን ተመልክቷት አውቃት ነበርና በጣም ይደነግጣል። እሷ ግን ተመልክተው ስለማታውቅ ምንም ልታስታውሰው አልቻለችም። እሷም እንደ ማንኛውም ታካሚ ጀርባውን እያሸችለት ነው። ማርሴሊኖ ማንነቷን ሊነግራት አልፈለገም። ምክንያቱም በአደጋው ምክንያት ጀርባው ስለተሰባበረ እሷ ላይ ሸክም መሆን ስላልፈለገ ነው። በስተመጨረሻም ከሆስፒታል ታክሞ ይወጣል። እንደወጣም በቀጥታ የእሷ ቤት ነበር ሄደው። እዛም እንደ አጋጣሚ እሱ የሰጣት ውሻ ተመልክቶት ነበርና ማርሴሊኖ ላይ በጣም መጮህ ይጀምራል። ጃንጓም ተመልክተው ነበርና ሄዳ ውሻውን አስቆመችው። ማርሴሊኖንም ስትመለከተው ሆስፒታል ባለፈው ያየችው ልጅ ስለመሰላት ይቅርታ እየጠየቀች ነው። ማርሴሊኖም ከዛ በኋላ ትቷት ነበር ሄደው። እሷም ወደ ቤት ገብታ በቃ ያስቀመጠችውን እንስሳት ታጣታለች። ምክንያቱም ማርሴሊኖ የእሱ ስለነበር ወስዶ ስለወጣ ነው። ቅድም ውሻው የጮኸበት ሰው ማርሴሊኖ እንደሆነ ወደው ነበር የገባት። ከዛ በኋላ ወደ ውጭ ወጥታ ማርሴሊኖን በጣም እየፈለገች ነው። እዛ አካባቢ ላይ ብትዞርም ግን ማርሴሊኖን የትም ልትመለከተው አልቻለችም። ከዛ በኋላ እየሮጠች ድሮ የሚገናኙበት አብረው የሚዝናኑበት ቦታ ነበር ሄደችው። እዛው ማርሴሊኖን እንደተመለከተችው ፊልሙ ያሳየናል። እንዶቹም ከዚህ ሁሉ ቀን በኋላ በመገናኘታቸው በጣም ደስ ይላቸዋል። ተቃቅፈው ዘው ሲያለቅሱም እያሳየን ፊልሙ ይጠናቀቃል። ክብራን አድማጮቻችን ኦልዌይስ የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ ምንመለስ ይሆናል። እስከዛው ቸር ሰንብቱልን።